ሰላም እንዴት ናችሁ? እንኳን ወደ ሉሲ ኢትዮጵያ ቲዩብ በሰላም መጣችሁ። ዛሬ ጀላችሁ የመጣሁት ይሄ ከምትመለከቱት ኤግሌትስ ይባላል። የእንቁላል መስሪያ ነው እና በቀላሉ መጥበስም በተመሳሳይ ሰዓት መቀቀልም እንችላለን፣ እንደምንፈልገው አይነት አድርገ ነው ማለት ነው። አሁን እዚህ ጋር ያረኩት አንድ እንቁላል ሰብር ያለው የሚችለው አንዳንድ እንቁላል ነው የሚችለው ማለት ነው እቃው። ስለዚህ አሁን ቲማቲም አደርጋለሁ። ቲማቲም፣ ሽንኩርት፣ ቃሪያ፣ ፐርስሊ እንደፈለጋችሁት እና እንደዛ እንጨማምርበታለን ማለት ነው። እኔ እነሱን ስለፈለግኩኝ ጨማምርበታለሁ። እናንተ እንደምትፈልጉት ነገር ነው የምታደርጉት። ይህንን ካደረግን በኋላ ትንሽ ጨው እንጨምራለን። ይሄኛው ልክ እንደ ጥብስ ነገር ወይም እንደ ኦምሌት ነገር መስራት ስንፈልግ ነው እንደዚህ የምናደርገው። ከዛ እንመታለን፣ እናቀላቅለዋለን ማለት ነው። አሁን ይህንን በደንብ ካቀላቀልን በኋላ ወደ እቃችን ነው የምንገለብጠው ማለት ነው። ይኸው እቃችንን አቅርቤያለሁ እና ትንሽ ኦይል ስፕሬ እናደርግበታለን ወይ ደግሞ ዘይት በሱ መቀባት እንችላለን። ማለት ነው ተመሳሳይ ነው፣ እንዳይዝብን ነው እንደዛ የምናደርገው ማለት ነው። ይሄ ያቀላቀል ነው ስለሆነ እንዳይዝብን እና ስንጠቀም ደግሞ መስመር አለ ማለት ነው። ከመስመሩ ማለፍ የለብንም። ከመስመሩ ካለፍን ሊበላሽብን ይችላል ማለት ነው። ስለዚህ ከመስመሩ ይሄ መስመር አለ፣ ነጯ ድረስ እሷ ድረስ ነው የምናደርገው። አንድ እንቁላል እሱ ድረስ ነው የሚሆነው። ግን እንደዚህ ብዙ ስንጨምር እንዳይበዛብን እና ሙሉ ላይ ድረስ ማድረግ የለብንም። አሁን እሱን እንከድናለን። ከዛም የሚቀጥለው ደግሞ ማድረግ የፈለኩት መቀቀል ነው ማለት ነው። አሁን ስንቀቅል አንዳንዴ ስንልጥ የሚበለሻሽብን ምናምን አለ። እዚህ ላይ ግን ምንም አይሆንብንም። መጀመሪያውኑ ሰብረን ነው የምናስገባው ማለት ነው። ለሱ ዘይት መቀባት ምናምንም አይጠበቅብንም፣ ዝም ብለን ነው የምናደርገው። ሶስተኛውን ደግሞ ማድረግ የፈለኩት በቺዝ መስራት ነው የፈለግኩት። ከላዩ ላይ ቺዝ አደርግበታለሁ ማለት ነው። ልክ እንደዛው እንደ ቅድሙ ተመሳሳይ ካደረግኩኝ በኋላ ቺዝ ጨምርበታለሁ። ከፈለገን አሁን አንዳንዴ ስንቀቅል ነጩ ብቻ መብላት ይፈልጋል፣ አስኳሉ ብቻ መብላት ይፈልጋል። እንደዛም ለሚፈለግ ሰው ራሱ በጣም አሪፍ ነው። ለምን እንትን ማድረግ ይችላል ማለት ነው። መጀመሪያውን ሲቀቅልም ለይቶ መቀቀል ይችላል። አስኳላ ብቻ መቀቀል ይቻላል፣ ነጩን ፓርት ብቻ መቀቀል ይቻላል ማለት ነው። እነዛም ማድረግ ትችላላችሁ። አሪፍ ነገር ነው ብዬ አስባለሁ። ይኸኛው እንደዚህ አድርጌያለሁ እና ከላይ ላይ የተወሰነ ቺዝ እነሰንስበታለሁ፣ ሶስተኛው ላይ ደግሞ ማለት ነው። አሁን እንደምታዩት የተወሰነ ቺዝ እንትንሻለሁ። አሁን ሶስቱን ማዘጋጅቻለሁ፣ አንድ ቅቅል እና ሁለት እንትን ያደረግኩት። አሁን የሚቀጥለው ምንድን ነው የማደርገው? በውሃ ነው የምንቀቅለው የምንጠብሰውም ማለት ነው። እንደዛ ነው የምናደርገው እና ታይመርም አለው። በሰዓት መሙላት እንችላለን። ራሱ እዛ ውስጥ አለው ሰዓታችንን እና እንደምንፈልገው ነው። አንዳንዴ አነስ ያለ የሚፈልግ ሰው አለ ማለት ለስለስ ያለ የሚፈልግ አለ፣ ጠንካራ በጣም መብሰሉን የሚፈልግ ሰው አለ። እንደምትፈልጉት አይነት ነው የምታደርጉት። እዛ ላይ ሰዓት 9 ደቂቃ ነገር ሶፍት የሆነ ነገር የምትፈልጉ ከሆነ እንደዛ ማድረግ ትችላላችሁ። ግን ጠንከር ያለ የምትፈልጉ ከሆነ 15 ደቂቃ ነው የምታደርጉት። 15 ደቂቃ ስታደርጉ እንደ ጋዛችሁ መጠን አይነት ነው። እኔም መካከለኛ ነገር ላይ አድርጌ ነው፣ ግን ጠንካራ ስለምፈልግ 15 ደቂቃ ነው ያደረኩት። ግን ሳሳ ያለ እንደዚህ ቅቅሉም ሳሳ ያለ እንደ መጠበስ ነገሩም ሳሳ ያለ የምትፈልጉ ከሆነ ሰዓታችሁን 9 ደቂቃ ምናምን መሙላት ትችላላችሁ ማለት ነው። እንደዛ ስታደርጉት እንደዛ እንደምትፈልጉት ሰዓት ብቻ መሙላት ይቻላል እና አሁን በስሎልኛል ማለት ነው። 15 ደቂቃ ሞልቶልኛል፣ በስሏል። አውጣለሁ እና ትንሽ እንዳያቃጥለን ትንሽ
ስለምታበረታቱኝ በጣም አመሰግናለሁ። ቻው።